ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከሰሜንና ደቡብ ወሎ ዞኖች የህዝብ በዞኑ በተጓደሉ የልማት ስራዎች ላይ ያነሷቸው ጥያቄዎች ተገቢውን ምላሽ እንደሚያገኙ አሳውቁም ከተነሱ የልማት ጥያቄዎች የደሴ ከተማ መንገድ ማስፋፊያ ና የኃይል አቅርቦት ተጠቃሾች ናቸው ደመስ መክሪያው ተጨማሪ አለው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሌሎች የፌዴራልና ና የክልል አመራሮች ከደቡብና ከሰሜን ወሎ ዞን ነዋሪዎች ጋር ነው በወልዳያ ከተማ ውይይት ያካሄዱት በውይይቱ የመሰረተ ልማት ግንባታዎች የሽፋንና የጥራት ጉድለት የወጣቶች የስራጥነት ችግር እንዲሁም የግብርና ምርቶች ማቀነባበሪያ ኢንዱስትሪዎች እና መሰል ጉዳዮች ከሁለቱም ዞኖች ተነስተዋል ምላሽም ተሰጥቶባቸዋል የውልያ የመብራት ችግር እድገቷን ወደኋላ ጎትቶታል ምክንያቱም ትልልቅ ኢንዱስትሪዎች ሆቴሎች ለመስራት የሚፈልጉ ሰዎች የኃይል አቅርቦት ችግር እንዳለ ስለሚያውቁ በዚህ ምክንያት እየተቋረጠብነ ነው መብራት ላይ የሌለባቸው ወረዳዎች እስካካቴው የሌለ መሆኑን ገልጸዋል ያለብን ወረዳ ደግሞ እየተጠቀምን ያለን ደግሞ በቂ ስላልሆነ ማስፋፋት ስራ እንዲሰራልን ቢደረግ የኤሌክትሪክ ኃይል ማቅረብ በዚህ አካባቢ የመሰረተ ልማቶች ሁሉ ወሳኝ ሁሉንም ነገር የሚያንቀሳቅሰው ኤሌክትሪክ ሆኗል ስለዚህ መንግስት ያሰበው የአራት መቶ ኬቢኤ ኃይል የሚሸከም መስመር ከባህር ዳር ወልዲያ የሚመጣ መስመር ቶሎ መጨረስ ነው ያንን መስመር ቶሎ እስካልጨረስን ድረስ እዚህ አካባቢ ያለውን ጥያቄ በምንም መልኩ ልንፈታ አንችልም እዛም እዚህም ማስታገስ እንችል ይሆናል መሰረታዊ ፍቺ ልመጣ የሚችለው ይሄን የ መቶ ኬቢኤ መስመር 18 ወር ነው የሚፈጅብን ይሄንን ፈጥነን መስራት ይገባናል የወልዳ ለ አስፋልት መንገድ አንድ ሰዓት አንድ ሰዓት ተኩል የማይፈጅ መንገድ የነበረ የሰራው ተጓራጭ በሰር አመት እንኳን ሳይሞላው ነው ፈራርሶ አሁን ጉድጓድ ነው ለመኪና አደጋዎች እያደረሰ ያለ ወልዲያ ጋሽና መንገድ በተመለከተ እኛም የያዝ ነው ነው ትክክለኛ ኳሊቲ አይደለም ፈርሷል ስለዚህ ወደ ትክክለኛው ለማስመለስ የሚያስችል ጥናት ጀምሯል ደሴ ከተማ ያላት አንድ መንገድ ብቻ ነው ሆኖም ግን ችግሮቻችን ሁሉ ሊፈታ የሚችል መንገድ ከታሰበ ረጅም ጊዜ ሆኖ እስካሁን ድረስ ግን ምንም ምንም የተጀመረ ነገር የለም ደሴ ከተማን በተመለከተ እንደተባለው እቺ አማራጭ መንገድ በጣም በጣም አስፈላጊ ናት እኔ ራሴ ማምኘባት እንኳን እናንተ እዛ ብዙ የኖራችሁ ቀርቶ ተራራ ላይ ያቺ አንድ መንገድ የሆነች ነገር ብትሆን ማለፊያ የሌለበት የተዘጋ እንደሚሆን ታውቆ ይሄ መውጫ መተንፈሻ ሊኖር ይገባል ከዚህም ባሻገር ነዋሪዎቹ መንግስት ትኩረት ሊያደርግባቸው ይገባል ያሏቸው ነጥቦች አንስተዋል እንደ ሰሜን ወሎ ብሎም በተለይ እንደ ቡግና እንደ ጋዝ ጊብላ እንደ ላስታ አካባቢ የፌዴራል መንግስት ወደፊት እጁን አስገብቶ የኋ ቋታችን የሚጠራቀምበት ነገር ካልመጣ የአርሶ አደራችን ህልውና የመቀጠሉ ጥያቄ ውስጥ ነው ምንም አይነት ፋብሪካ ወልዳያና አካባቢ ስለሌለ ለዚህ ስቴዲየሙም ድምቀት ስለሚሰጥ ወጣቱም ስራጥ ከሆነ ብቻ ነው አስጊ ሊሆን የሚችለው ስራ ካለ ግን ሁሉም ወደ ስራ ነው የሚሄደው እና ይህንን ፋብሪካዎች እዚህ አካባቢ ላይ ታሳቢ እንድደረግ የደቡብና የሰሜን ወሎ ዞን ነዋሪዎች ያነሷቸው ሌሎች በርካታ ጥያቄዎችንም መንግስት አቅሙ በፈቀደ መጠን እንደሚመልስ ጠቅላይ ሚኒስትር ሀይለ ማርያም ደሳለኝ ለነዋሪዎቹ አረጋግጠውላቸዋል ብዙ ቢሆንም ነገር ግን እኛ መስራት የምንችለው እኛ ማድረግ የምንችለው ይሄ ነው ብለን ማቅረባችን ቅንነታችንን ነው የሚያሳየን የተቀረውን ደግሞ አንችልም ስለማንችል ደግሞ ታገሱ እንደሚቀጥለው ዙር በጋራ እናቅድ ማለታችን ተገቢ ነው ውይይቱ ሲጠናቀቅም የአካባቢው ኗሪዎች ለጠቅላይ ሚኒስትር ሀይለማርያም ና ለሌሎች ከፍተኛ የመንግስት ባለስልጣናት ባህላዊ አልባሳትን በስጦታ አበርክተውላቸዋል የመልካም አሰራር ችግሮችን ለመፍታት የህግ የበላይነት ለማረጋገጥ አመራሩና ፈጻሚው ተቀናሽተ መስራት እንዳለባቸው የእንስሳትና ሳብት ሚኒስቴር አሳሰበ የሚኒስቴር መስሪያ ቤቱ ሰራተኞች ጥልቅታ አድሰው እያካሄዱ ነው ብሩክ ተስፋዬ ተጨማሪ ያለ ነው የእልስሳትና ሚኒስቴር ሰራተኞችና አመራሮች በልማታዊና ዲሞክራሲያዊ ጽንሰ ሀሳብ አተገባበር እንዲሁም ባለፉት አምስት ዓመታት የተገኙ የልማት ውጤቶችና ተግዳሮቶች ዙሪያ በቀረበ ሰነድ ላይ ውይይት አካሂደዋል ተሳታፊዎቹ በልማታዊና ዴሞክራሲያዊ ርዮት አተገባበር ላይ መክረዋል አንደኛ የኢህአዴግ ራሱ ውስጡን ማየት መቻል አለበት ሁለተኛ ደግሞ በውስጡ ያሉ አስተሳሰቦች ብቻ ለዚህ ሀገር በቂና ናቸው ብሎ ማሰብ የለበትም ከእሱም አስተሳሰቡ ውጭ ያሉ አካላትም ለዚህ ሀገር የሚቆረቆሩ የሚያስቡ ዜጎች ሆነው ታይተው የነሱ ማሳብ በሱ አሰራር ውስጥ ወይም ደግሞ በዚህ በልማታዊ መንግስት አስተሳሰብ ውስጥ መካተት ያለባቸው ይመስለኛል ሁሉም አስተሳሰቦች በዚህ ሀገር ላይ እንዲንሸራሸሩ ኢህአዲግ አይደለም ከልከል ህገ መንግስታችን ነው የሚፈቅደው የሚከለክለው ማለት ነው ስለዚህ ህገ መንግስታዊ ስርዓቱ የፈቀደላቸው ኃይሎች ሁሉ በዚህ ሀገር ውስጥ በነጻነት መንቀሳቀስ በነጻነት ሀሳባቸውን መግለጽ አለባቸው ይገባቸዋል ነገር ግን ደግሞ ህገ መንግስታዊ ስርዓቱን ባከበረ መንገድ ነው እያንዳንዱ አካል መንቀሳቀስ ያለበት የራስን እድል በራስ የመወሰን እስከ መገንጠል ድረስ የሚል ድንጋጌ አለ ህገ መንግስቱ ውስጥ ማለት ነው አንድ ቡድን በቋንቋ አንድ የሆነ ቡድን መገንጠል ቢፈልግ ይሄንን ማድረግ ይችላል ለዚህ ደግሞ ተጻራራ የሆነ ስያሜ የተሰቶት ደግሞ ጠባብ የሚባል ስያሜ የተሰቶት በዚህ በኩል ደግሞ እየታገል ነው ነው በዛኛው በኩል ህገ መንግስታችን ውስጥ አለ እነኝህ ነገሮች እንዴት አይተውታል አንድ ሰው ቋንቋውን ለማሳደግ በቋንቋውን ለመናገር ቋንቋውን ለማበልፀግ አንድ ብሔር ብሔረሰብ ይህንን መብቱ በህገ መንግስት ህገ መንግስታዊ መብቱ ነው ነገር ግን ጠባብነት ስንል አንዳንድ ጊዜ ጠባቦች በአንድ ብሄር ወይም በአንድ ማህበረሰብ ዙሪያ የራሳቸውን አላማ ለማሳካት የሚያደርጉት ጥረት ወይም ጥረት ነው ከዚህ አንጻር ሁለቱ የሚያያዙበት ና የሚገናኙበት ምክንያት የለም ስለዚህ እኔ አንድ ሰው በቋንቋ ስለተናገረ ወይም ህገ መንግስታዊ መብቱን ኤክሰርሳይዝ ስላደረገ ጠባብ ነው ወይ ትምክተኛ ነው ተብሎ የሚፈረጅበት ሁኔታ እንደሌለ እንዲወሰን ምፈልገው ከዚህ በተጨማሪ የመልካም አስተዳደር ና በአመራሮች በኩል ህግን ተከትሎ በማስፈጸም ረገድ ክፍተቶች መኖራቸው በመድረኩ ተጠቁሟል ህግን ተከታትሎ በህግ መፈጸሙን መከታተል ሲገባ እንዲሁ በቃል በስልክ በተለያየ ነገሮች የሚፈጸሙ ነገሮች አሉ ማንኛውም ነገር ህግን ተከትሎ መሰራት አለበት ይህን የማይፈታ ከሆነ ደግሞ በተደራጀ አግባብ ይህን ነገሮች እንዲፈታ መታገል ማስተካከል የሁላችንም ጥረት ይጠይቃል ማለት ነው ጂዲፒ ከማሳደግ አንጻር አገሪቱ የጂዲፒዋ እያደገ ነው ይታወቃል እየተሻሻለን ሆኖም ኢኮኖሚው ትሪክል ዳውን አላደረገም እያንዳንዱ ኪስ መግባት አልቻለም የጠና አገልግሎት በተለይ የመሰረት ጠናት ልማቶች መንገዶች የመሳሰሉት እስከ ገጠሩ ድረስ የተስፋፉት ከዚህ በተገኘው ሀብት ነው ከዚህ ተጠቃሚ ሆነው አብዛኛው ገጠር የሚኖረው 8 ፐርሰንቱ የኢትዮጵያ ህዝብ ነው ተወያዮቹ የልማታዊ ዲሞክራሲያዊ መንግስት ባህርያትን በአግባቡ ባለመገንዘብ ራስን የመመልከት ክፍተቶች እንዳሉባቸውም አንስተዋል ኢህአዴግ ሰላማዊ ከሆኑ ማናቸውም የፖለቲካ ፓርቲዎች ጋር አብሮ ለመስራት ዝግጁ መሆኑን አስታወቀ ተፎካካሪ ፓርቲዎቹ በአጀንዳዎች ላይ ለመወያየትም ሆነ ለመከራከር የፖለቲካ ፓርቲዎች የስነ ምግባር ደንብን መፈጠርም አይጠበቅባቸውም ተብሏል ሰመረ ብሩዝ ተጨማሪ አለው የኢህአዲግ ስራ አስፈጻሚ ኮሚቴ አባልና የድርጅቱ ጽፈት ቤት ኃላፊ አቶ ሽፈሮሽ ጉጤ ለዚያ እንደተናገሩት ድርጅቱ ከፓርቲዎች ጋር በጋራ ጉዳዮች ተቀራርቦ ለመስራት ተዘጋጅቷል በኢህአዲግ የቀረበው የንደራደር ግብዣ አዲስ አይደለም ያአሁኑም ለየት የሚያደርገው የፓርቲዎች የሥነ ምግባር ደንብን መፈረም በገደብነት ስለማይቀመጥ ነው ብለዋል አቶ ሽፈራው ሽጉጤ ሰላማዊ እስከሆኑ ድረስ ማናቸውም የፖለቲካ ፓርቲዎች በኢትዮጵያ ጉዳይ ያገባኛል የሚሉ ካሉ አብረን እንሰራለን አብረን እንሰራለን ማለት በሚያቀራረቡን ጉዳይ ላይ ውይይት እናረጋለን ድርድር እናረጋለን ክርክር እናረጋለን በሚለያዩን ጉዳዮች ላይ ክርክር እናደርጋለን ህዝቡ እንዲያይ እንዲወስን እንዲፈርድ ዳኛ እሱ ስለሆነ ኢህአዲግ ተፎካካሪ ፓርቲዎች የድርድር ስርአቱ ምን ሊሆን እንደሚችል የራሳቸውን ሀሳብ ማቅረብ ይጠበቅባቸዋልም ብሏል ድርድሩ ታዳጊ የሆነውን ሀገራዊ የዲሞክራሲ ተሳትፎ ከማጉልበት አኳያ ይታያል ነው ያሉት አቶ ሽፈራሽ ጉቴ ሰላማዊ እስከሆኑ ድረስ ድንበር አናበጅላቸውም ነው የአሁኑ ልዩነት ማለት ነው መመሪያ ስለፈረምክ ስላልፈረምክ የሚል ድንበር አናበጅ ዋናው ሰላማዊ ሆኑ አቀራረቦቹ ምን ይሁኑ በምን መንገድ ነው የምንነጋገረው ገና ከፓርቲዎች ጋር በጋራ ሆነን በተለያየ ሁኔታ አቀራረባችን ድርድር ስርአታችን ምን እንደሚሆን የምንጠራደርባቸው ጉዳዮች ምን እንደሚሆኑ እኛ የራሳችን ልናቀርብ እንችላለን እነሱም የራሳቸውን ያቀርባሉ ልና ይችላል መገናኛ ብዙሀን የሲቪክ ማህበራትና የህዝብ አደረጃጀቶችም ይካተታሉ ተብሏል በአጋሪነት ከመስራት የምፈልግ ከማንም ሀይል ጋር መስራት እንችላለን የግንባሩ መስመር መቀበል ብቻ አይደለም ሳይቀበሉም ሀገር ይጠቅማሉ የሚሉትን ምክር ሀሳብ የምርምር ውጤት ለሀገር ማምጣት እስከቻሉ ድረስ በሁሉም የግንባሩ ፕሮግራሞችና አላማዎች የግድ መገባት አይጠይቀንም ከዛ አልፎ ደግሞ የግንባሩን ፕሮግራሞች ተቀብለን እንሰራለን እነሱም ጋር ለመስራት ዝግጁ ነን ስለዚህ በዚህ በኩል ያደግ ዝግጁ ነው ድግጁነታችንንም በይፋ አውጀናል ማለት ነው ከፓርቲዎች ጋር የሚደረጉ ድርድሮችን የሚከታተል ማዕከልም በጠቅላይ ሚኒስትር ጽፈት ቤት እንደ ተቋቋመ ተነግሯል በተመሳሳይ ተፎካካሪ ፓርቲዎች ኢህአዲግ በሚያዘጋጅላቸው መድረክ የላቀ ተሳትፎ ለማድረግ መዘጋጅታቸውን አስታውቀዋል ፓርቲዎቹ ኢህአዲግ የውይይት መድረክ ማዘጋጀቱ የሚደገፍ ነው ብለዋል የዚያን ዘገባ አባዲ ወይና ያዘጋጅቶታል ልዩ ሞገስ ያቀርበዋል የኢትዮጵያ ህዝቦች አቤታዊ ዲሞክራሲያዊ ግንባር ኢህአዲግ ሀገሪቱ የጀመረችውን የልማት እንቅስቃሴ ለማስቀጠል ከተለያዩ ባለድርሻ አካላት ጋር እየተወያየ ይገኛል አስተየታቸውን ለይዜ አይሰጡ የኢፊዲያክ የቅንጅት የኢዴፓ ና የኢዲአን ፓርቲ ተወካዮች ኢህአዲግ ለውይይት መዘጋጀቱን ተከትሎ በዚህ እድል ለመሳተፍ ፍላጎት እንዳላቸው ተናግረዋል ወሳኝ በሆኑ ሀገራዊ ጉዳዮች ላይ ከፓርቲዎች ጋር ከልብ መደራደር ያስፈልጋል ይሄ ሀገር የሁሉም ዜጎች ሀገር ነው ይሄ ሀገር የኢትዮጵያውያን የሁሉም ሀገር ነው ያገባናል የሚሉ ፓርቲዎች ደግሞ በዚህ ጉዳይ ላይ አነሰን በዛ ድርሻ አላቸው አስተዋጽኦ አላቸው ጉዳይ በጋራ በመሆኑ ነገሮች ሁሉ መደራደር አስፈላጊ ብለን እናምናለን መንግስት አሁን ደግሞ ከፖለቲካ ፓርቲዎች ጋር የውይይትም የድርድር መድረክ ይፈጥራሉ የሚለው ትልቅ እርምጃ ነው ብለን እንቀበላለን ይሄ ፓርቲ እኛ ዲሞክራሲ ፓርቲ ከዚህ በፊትም ስንጠይቅ የነበረው ለወደፊት ና ለዚህ ደግሞ የሆንታይን ለማግኘት የምንጥርበት ሁኔታ ነው ድርድሩ ስነቀር የሆነው ለኢትዮጵያ ህዝብ የሚጠቅም በሀገሪቱም መልካም አስተዳደር እንድኖር በጋራ ለመስራት ሰላም እንዲፈጠር ለማድረግ የሚያመቻቸው መንገዶችን በመጥረግ የሚደረጉ ድርድሮች መሆን አለባቸው መንግስት ይህንን ሪስፖንስብሊቲ ወስዶ እንደ አገሪቱን እንደሚመራ መንግስት ተግባራዊ የሚሆንበትን ምቹ ሁኔታ መፍጠር መቻል አለበት በዚህ ድርድር ላይ በጉዳዩ ላይ የሚመለከታቸውን ሁሉ አካላት አሳታፊ ማድረግ አለበት ወደ ኋላ የሚመልስ መሆን የለበትም ከሁን በኋላ የሚደረጉት ውይይቶች ና ድርድሮች መሰረታዊ የሆነ መፍትሄ ሊያመጡ የሚችሉ መሆን አለበት የሚል ሀሳብ አለ ከዚህ አንጻር በእኛ በኩል ፍላጎቱም ዝግጁነቱም አለ ጠቅላይ ሚኒስትሩ በቅርቡ የተናገሩት ንግግር እኛ ርእሶቹን አቅሰን አቅርበናል ወደ መንግስት ወደ ጠቅላይ ሚኒስትሩም ደርሰዋል እንዋያይባቸው ባለፈው ዓመት 208 የምረን ከምርጫ ማግስት የምሮ ሚዲያ ክፍት መሆን አለበት ለተቃዋሚዎች መከራከር መቻል አለብን በምርጫ ጊዜ ብቻ አይደለም እንከራከረው ስለዚህ አገሪቱ ከምትገነባቸው የኢኮኖሚ ግንባታዎች የዲሞክራሲያዊ ግንባታዎች ሌሎች የመልካም አስተዳደር ችግሮች ሌሎችም ተጨማሪ ሁላችን በምንስማማባቸው ርእሶች ውይይት ማድረግ አለብን መንግስት ከተፎካካሪ ፓርቲዎች ጋር ውይይት እንደሚያካሄድ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቅርቡ መግለጻቸው የሚታወስ ነው የመልካ አስተዳደር ችግሮችን ለመፍታት የመንግስት ሰራተኛው የአገልጋይነት መንፈስን በመላበስ መስራት እንዳለበት የአዲስ አበባ ከተማ አስተዳደር ዋና ኦዲተር መስሪያ ቤት አሳስበ የመስሪያ ቤቱ ሰራተኞችና አመራሮች ተቋሙ የሚጠበቅበትን መስራት እንዳይችል ያደረጉትን ችግሮች በመለየት ተዋይተዋል ይመራደም ተጨማሪ አበባ ከተማ አስተዳደር ዋና ኦዲተር የከተማው አስተዳደር የመደበው በጀት ለታለመለት አላማ መዋሉንና አፈጻጸሙ መንግስት ባስቀመጠው ህግና ድንብ መሰረት መሆኑን ክትትልና ኦዲት የማድረግ ኃላፊነት እየተሰጠው ተቋም ነው መስሪያ ቤቱ ከዚህም ባሻገር ብልሹ አሰራር ፈጽመው የተገኙ አካላትን ተጠያቂ እንደሆኑ ያደርጋል ይህንን ተልእኮውን አጠናክሮ ለማስቀጠልና በዘርፉ ማነቆ የሆኑ ችግ መንግስት ከተፎካካሪ ፓርቲዎች ጋር ውይይት እንደሚያካሂድ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቅርቡ መግለጻቸው የሚታወስ ነው የመልካም አሰራር ችግሮችን ለመፍታት የመንግስት ሰራተኛው የአገልጋይነት መንፈስን በመላበስ መስራት እንዳለበት የአዲስ አበባ ከተማ አስተዳደር ዋና ኦዲተር መስሪያ ቤት አሳስበ የመስሪያ ቤቱ ሰራተኞችና አመራሮች ተቋሙ የሚጠበቅበትን መስራት እንዳይችል ያደረጉትን ችግሮች በመለየት ተዋይተዋል ይመራደም ተጨማሪ ያለ የአዲስ አበባ ከተማ አስተዳደር ዋና ኦዲተር የከተማው አስተዳደር የመደበው በጀት ለታለመለት አላማ መዋሉንና አፈጻጸሙ መንግስት ባስቀመጠው ህግና ድንብ መሰረት መሆኑን ክትትልና ኦዲት የማድረግ ኃላፊነት እየተሰጠው ተቋም ነው መስሪያ ቤቱ ከዚህም ባሻግር ብልሹ አሰራር ፈጽመው የተገኙ አካላትን ተጠያቂ እንደሆኑ ያደርጋል ይህንን ተልኮውን አጠናክሮ እና በዘርፉ ማነቆ የሆኑ ችግር መንግስት ከተፎካካሪ ፓርቲዎች ጋር ውይይት እንደሚያካሂድ ጠቅላይ ሚኒስትር ሀይለማርያም ደሳለኝ በቅርቡ መግለጻቸው የሚታወስ ነው የመልካም አሰራር ችግሮችን ለመፍታት የመንግስት ሰራተኛው የአገልጋይነት መንፈስን በመላበስ መስራት እንዳለበት የአዲስ አበባ ከተማ አስተዳደር ዋና ኦዲተር መስሪያ ቤት አሳስበ የመስሪያ ቤቱ ሰራተኞችና አመራሮች ተቋሙ የሚጠበቅበትን መስራት እንዳይችል ያደረጉትን ችግሮች በመለየት ተዋይተዋል ይመራደም ተጨማሪ ያለ የአዲስ አበባ ከተማ አስተዳደር ዋና ኦዲተር የከተማው አስተዳደር የመደበው በጀት ለታለመለት አላማ መዋሉንና አፈጻጸሙ መንግስት ባስቀመጠው ህግና ድንብ መሰረት መሆኑን ክትትልና ኦዲት የማድረግ ኃላፊነት እየተሰጠው ተቋም ነው መስሪያ ቤቱ ከዚህም ባሻገር ብልሹ አሰራር ፈጽመው የተገኙ አካላትን ተጠያቂ እንደሆኑ ያደርጋል ይህንን ተልእኮውን አጠናክሮ ለማስቀጠልና በዘርፉ ማነቆ የሆኑ ችግር መንግስት ከተፎካካሪ ፓርቲዎች ጋር ውይይት እንደሚያካሂድ ጠቅላይ ሚኒስትር ማርያም ደሳለኝ በቅርቡ መግለጻቸው የሚታወስ ነው የመልካም አሰራር ችግሮችን ለመፍታት የመንግስት ሰራተኛው የአገልጋይነት መንፈስን በመላበስ መስራት እንዳለበት የአዲስ አበባ ከተማ አስተዳደር ዋና ኦዲተር መስሪያ ቤት አሳስበ የመስሪያ ቤቱ ሰራተኞችና አመራሮች ተቋሙ የሚጠበቅበትን መስራት እንዳይችል ያደረጉትን ችግሮች በመለየት ተወያይቷል ይመራደም ተጨማሪ አለ የአዲስ አበባ ከተማ አስተዳደር ዋና ኦዲተር የከተማው አስተዳደር የመደበው በጀት ለታለመለት አላማ መዋሉንና አፈጻጸሙ መንግስት ባስቀመጠው ህግና ደንብ መሰረት መሆኑን ክትትልና ኦዲት የማድረግ ኃላፊነት እየተሰጠው ተቋም ነው መስሪያ ቤቱ ከዚህም ባሻገር ብልሹ አሰራር ፈጽመው የተገኙ አካላትን ተጠያቂ እንዲሆኑ ያደርጋል ይህንን ተልእኮውን አጠናክሎ ለማስቀጠልና በዘርፉ ማነቆ የሆኑ ችግ መንግስት ከተፎካካሪ ፓርቲዎች ጋር ውይይት እንደሚያካሂድ ጠቅላይ ሚኒስትር ሀይለማርያም ደሳለኝ በቅርቡ መግለጻቸው የሚታወስ ነው የመልካም ችግሮች ችግሮችን ለመፍታት የመንግስት ሰራተኛው የአገልጋይነት መንፈስን በመላበስ መስራት እንዳለበት የአዲስ አበባ ከተማ አስተዳደር ዋና ኦዲተር መስሪያ ቤት አሳስበ የመስሪያ ቤቱ ሰራተኞችና አመራሮች ተቋሙ የሚጠበቅበትን መስራት እንዳይችል ያደረጉትን ችግሮች በመለየት ተዋይተዋል ይመራደም ተጨማሪ የአዲስ አበባ ከተማ አስተዳደር ዋና ኦዲተር የከተማው አስተዳደር የመደበው በጀት ለታለመለት አላማ አፈጻጸሙ መንግስት ባስቀመጠው ህግና ደንብ መሰረት መሆኑን ክትትልና ኦዲት የማድረግ ኃላፊነት እየተሰጠው ተቋም ነው መስሪያ ቤቱ ከዚህም ባሻግር ብልሹ አሰራር ፈጽመው የተገኙ አካላትን ተጠያቂ እንደሆኑ ያደርጋል ይህንን ተልእኮውን አጠናክሮ ለማስቀጠልና በዘርፉ ማነቆ የሆኑ ችግሩ መንግስት ከተፎካካሪ ፓርቲዎች ጋር ውይይት እንደሚያካሂድ ጠቅላይ ሚኒስትር ማርያም ደሳለኝ በቅርቡ መግለጻቸው የሚታወስ ነው የመልካም አሰራር ችግሮችን ለመፍታት የመንግስት ሰራተኛው የአገልጋይነት መንፈስን በመላበስ መስራት እንዳለበት የአዲስ አበባ ከተማ አስተዳደር ዋና ኦዲተር መስሪያ ቤት አሳስበ የመስሪያ ቤቱ ሰራተኞችና አመራሮች ተቋሙ የሚጠበቅበትን መስራት እንዳይችል ያደረጉትን ችግሮች በመለየት ተዋይተዋል ይመራደም ተጨማሪ ያለ የአዲስ አበባ ከተማ አስተዳደር ዋና ኦዲተር የከተማው አስተዳደር የመደበው በጀት ለታለመለት አላማ መዋሉንና አፈጻጸሙ መንግስት ባስቀመጠው ህግና ድንብ መሰረት መሆኑን ክትትልና ኦዲት የማድረግ ኃላፊነት እየተሰጠው ተቋም ነው መስሪያ ቤቱ ከዚህም ባሻግር ብልሹ አሰራር ፈጽመው የተገኙ አካላትን ተጠያቂ እንዲሆኑ ያደርጋል ይህንን ተልእኮውን አጠናክሮ ለማስቀጠልና በዘርፉ ማነቆ የሆኑ ችግር መንግስት ከተፎካካሪ ፓርቲዎች ጋር ውይይት እንደሚያካሂድ ጠቅላይ ሚኒስትር ሀይለማርያም ደሳለኝ በቅርቡ መግለጻቸው የሚታወስ ነው የመልካም አስተዳደር ችግሮች ለመፍታት የመንግስት ሰራተኛው የአገልጋይነት መንፈስን በመላበስ መስራት እንዳለበት የአዲስ አበባ ከተማ አስተዳደር ዋና ኦዲተር መስሪያ ቤት አሳስበ የመስሪያ ቤቱ ሰራተኞችና አመራሮች ተቋሙ የሚጠበቅበትን መስራት እንዳይችል ያደረጉትን ችግሮች በመለየት ተዋይተዋል ይመራደም ተጨማሪ ያለ የአዲስ አበባ ከተማ አስተዳደር ዋና ኦዲተር የከተማው አስተዳደር የመደበው በጀት ለታለመለት አላማ መዋሉንና አፈጻጸሙ መንግስት ባስቀመጠው ህግና ደንብ መሰረት መሆኑን ክትትልና ኦዲት የማድረግ ኃላፊነት እየተሰጠው ተቋም ነው መስሪያ ቤቱ ከዚህም ባሻገር ብልሹ አሰራር ፈጽመው የተገኙ አካላትን ተጠያቂ እንደሆኑ ያደርጋል ይህንን ተልእኮውን አጠናክሮ ለማስቀጠልና በዘርፉ ማነቆ የሆኑ ችግ